ጤና ይስጥልኝ። ይህ ሶደሬ ልዩ ዘገባ ዝግጅታችን ነው። በዛሬው ሶደሬ ልዩ ዘገባ ዝግጅት የፓርላማ አባላትን በቁጭት ያንገበገበው የተፈናቃዮች ሁኔታና የኦሮሚያና የሶማሊያ አካባቢዎች ግጭት ሪፖርትን እንመለከታለን። የደረሰብንን በደልና ግፍ ሳታሰሙ በህዝብ ወንበር ላይ መቀመጥ ለምን ያስፈልጋል? ሐሙስ ታህሳስ 26 ቀን 2010 ዓ.ም በፓርላማ የተዋቀረው ሱፐርቪዥን ቡድን በኦሮሚያና በሶማሌ ክልሎች በግጭት ምክንያት የተፈናቀሉ ነዋሪዎችን ሁኔታ እንዲሁም በግጭቱ እንዴት እንደተፈናቀሉ በመስክ ተገኝቶ ከተፈናቃዮችና ከአካባቢ አመራሮች የሰበሰበውን መረጃ አሰባስቦ ሪፖርት አቅርቧል። በሪፖርቱ እስከ ዳር ወር 2010 ዓ.ም ድረስ ብቻ የነበረውን ክስተት የቃኘ ሲሆን የሱፐርቪዥን ቡድኑ ከአካባቢው ከወጣ በኋላ ውጥረት መንገሱን አረጋግጦ የነበረ ቢሆንም ነገር ግን በሪፖርቱ ዝርዝሩ አልተካተተም። የሱፐርቪዥኑ ሪፖርትና የፓርላማ ውይይት እንደሚከተለው ተጠናቅሯል። በሁለት ወንድማማች ህዝቦች መካከል በተወሰኑ አካባቢዎች በተፈጠረው ግጭት በተለያዩ ጊዜያት ዜጎች ቀያቸውን እየለቀቁ ተፈናቅለዋል። በ2009 ዓ.ም ታህሳስ ወር በባሌና ጉጂ ዞኖች ከሶማሌ ክልልና ከኦሮሚያ አዋሳኝ ቀበሌዎች ወደኋላ ያፈገፈጉ ወይም የተፈናቀሉ የኦሮሚያ ተወላጆች ነበሩ። ለእነዚህ ወገኖች መፍትሄ ሳይሰጥ መኖሪያ ቀያቸውን ለቀው በየመጠለያ ጣቢያ እያሉ በተጨማሪ ደግሞ ሰፊ አካባቢን የሸፈነ በርካታ ቁጥር ያላቸው ወገኖች በ2009 ዓ.ም ነሐሴ ወር መጨረሻ ላይ መፈናቀላቸውን ይገልጻሉ። በኦሮሚያ ብሔራዊ ክልላዊ መንግስት የኦሮሞ ተፈናቃዮች የመጡበት ወይም የነበሩበት ሁኔታ ሲታይ፣ አንደኛ በሶማሌ ክልል ውስጥ ይኖሩ የነበሩ፣ ሁለተኛ በሁለቱ ክልሎች አዋሳኝ ቀበሌዎች ይኖሩ የነበሩ ግን በተፈጠረው ግጭት መኖሪያ ቀበሌያቸውን ለቀው ወደ ኋላ ያፈገፈጉ፣ ሶስተኛ ከሶማሌላንድ ተፈናቅለው የመጡ ናቸው። ሶማሌ ብሔራዊ ክልላዊ መንግስት ተወላጆች ደግሞ ይኖሩበት ከነበረው ኦሮሚያ ክልል የተፈናቀሉ ናቸው። በተፈናቃዮች ውስጥ በተለያየ ሙያ ዘርፍ ተሰማርተው ይሰሩ የነበሩ ከተማ ነዋሪዎች፣ አርብቶ አደርና ከፊል አርብቶ አደሮች ይገኛሉ። የከተማ ነዋሪዎችን በተመለከተ ትልልቅ የንግድ ስራ ያከናውኑ የነበሩ የንግድ ድርጅት ባለቤቶች፣ አነስተኛ የንግድ ስራና የጉልበት ስራ የሚሰሩ ዜጎች፣ በመንግስት ስራ ተቀጥረው ሀገራቸውንና ህዝባቸውን ሲያገለግሉ የነበሩ መምህራን፣ የህግ ባለሙያዎች፣ የልማት ጣቢያ ሰራተኞችና የባንክ ሰራተኞች ይገኙበታል። በፓርላማ የተቋቋመው የሱፐርቪዥን ቡድን በተመለከታቸው መጠለያ ጣቢያዎች የሚገኙ ተፈናቃዮችን መረጃ ያሰባሰበ ሲሆን በአጠቃላይ የሱፐርቪዥን ቡድኑ ያልደረሰባቸውን አካባቢዎች ጨምሮ በመቶ ሺዎች የሚቆጠሩ ዜጎች በየመጠለያ ጣቢያዎች ይገኛሉ። ተፈናቃዮች በደረሰው ግጭት የደረሰባቸውን ጉዳት የገለጹበት ሁኔታ፣ በሁሉም መጠለያ ጣቢያዎች የሚገኙ የኦሮሚያ ክልል ተፈናቃዮች ዘግናኝ የሆነ ጉዳትና እንግልት አድርሶ እንድንፈናቀል ያደረገንና በወገኖቻችን ላይ በደል የፈጸመው የሶማሌ ክልል ልዩ የጸጥታ ኃይል፣ የየአካባቢው ፖሊስና ሚሊሻ ነው። አብረነው በሰላም እንኖር የነበረው የኢትዮጵያ ሶማሌ ክልል ህዝብ አይደለም በሚል በተመሳሳይ ሁኔታ ይገልጻሉ። በአንዳንድ አካባቢዎች ይህንን ህገወጥና ኢ ህገ መንግስት ድርጊት የመሩትን የጸጥታ አካላትንና የየአካባቢው አስተዳደር አካላትን በስም ጭምር በመጥራት የነበረውን ሁኔታ ይገልጻሉ። ዝርዝር የደረሰውን ጉዳት አስመልክተውም ባልጠበቅነውና ባላሰብነው ጊዜ ኦሮሞ በመሆናችን ብቻ እየተለየን አሰቃቂ የሆነ ግድያ ተፈጽሟል። በዚህም ቤተሰቦቻችንን ከህፃን እስከ አዋቂ ሰጥተናል። በዚህ ዘመን ሊፈጸም የማይገባ ከፍተኛ የሆነ የአካል ጉዳት ደርሶብናል። በሴት እህቶቻችን ላይ ለመግለጽ የሚዘገንን ኢሰብአዊ የሆነ የጾታ ጥቃት በማድረስ ለከፍተኛ የጤናና የስነ አእምሮ ቀውስ ተዳርገዋል በማለት ገልጸዋል።
በቀጥታ ጉዳቱ የደረሰባቸው ወገኖችም ለሴት የሱፐርቪዥን ቡድን አባላት የደረሰባቸውን በደል ራሳቸው ገልጸውላቸዋል። በሰላም ስንኖር በነበርንበት በርካታ አመታት ያፈራነውን ሀብት ንብረት ምንም ነገር ሳንይዝ ባዶ እጃችንን ወጥተናል በማለት የተዘረፉትን ንብረት ይዘረዝራሉ። ትልልቅ የንግድ ድርጅት ቤቶች፣ መኖሪያ ቤቶች፣ ተሽከርካሪዎች፣ የቤት ቁሳቁስ፣ ጥሬ ገንዘብና አርብቶ አደር አካባቢ ደግሞ እንስሳት፣ እህልና የቤት ቁሳቁስ ጥለው እንደወጡና ለእንግልት እንደተዳረጉ ይገልጻሉ። አንድ ቤተሰብ ለሁለት የተለያዩበትና ባል ወይም ሚስት ተፈናቅሎ ወጥቶ አንደኛው የቀረበት፣ ልጆች የተለያዩበት፣ የተወሰኑት መጥተው የተወሰኑት የቀሩበት፣ አንዳንዶቹ ይኑሩ ወይም ይሞቱ የማይታወቁ ያሉበትና ቤተሰቦቻቸው ተገድለውባቸው በስርዓት እርማቸውን ሳያወጡ ተደብቀው ቁጭ ያሉና እባካችሁ አውጡን እያሉ የሚደውሉላቸው የተጎጂ ቤተሰቦች እንዳሉም ተገልጿል። የመንግስት ሰራተኛ ተፈናቃዮች በሚሰጣቸው የርዳታ አህል ቤተሰቦቻቸውን ለማኖር ጥረት እያደረጉ ቢሆንም አገራችንና ህዝባችንን ለረጅም አመት አገልግለን ከቦታችን ተፈናቅለን ያለ ስራና ደሞዝ ችግር ውስጥ በመውደቃችንና መፍትሄ ባለመሰጠቱ በእጅጉ አዝነናል ይላሉ። የደረሰውን በደል ከላይ በተገለጸው መንገድ ከገለጹ በኋላ የፌዴራል መንግስት ጉዳዩን ተከታትሎ በአጭር ጊዜ መፍትሄ መስጠት ባለመቻሉ ተስፋ በቆረጠ ስሜት በፌዴራል መንግስት፣ በአስፈጻሚው፣ በፓርላማና በመከላከያ ኃይሉ ላይ የሚከተለውን አስተያየት ይሰጣሉ። በሰላም በምንኖር ህዝቦች ላይ አይተነው የማናውቅ ግፍ ሲፈጸምብን መንግስት ፈጥኖ እርምጃ መውሰድ ሲገባው ዝም ብሎ ተመልክቶናል። ዘግይቶም ቢሆን ያለንበትን ሁኔታ የተመለከቱ አመራሮች መፍትሄ አልሰጡንም። ይህ በመሆኑ በፌዴራል መንግስት በእጅጉ አዝነናል። ተስፋም ቆርጠናል። የሌሎች ሀገሮች ሰላምን ለማስከበር የሚያደርገውን ጥረትና በተለያዩ ጉዳዮች በእኛ ዜጎች ላይ የሚደርስን ጉዳት አስከትሎ የሚሰጠውን የሀዘን መግለጫ በእኛ ላይ በደረሰ ጉዳት ሲያደርገው አልተመለከትንም። በኢትዮ ቴሌኮም እርዳታ ለማሰባሰብ የተጀመረው እንቅስቃሴ እንዲቆም የተደረገበትን ምክንያት አላወቅነውም። መቆምም አልነበረበትም። በአጠቃላይ መንግስት ችግራችንን በአግባቡ ተረድቶ ፈጥኖ ምላሽ አልሰጠንም ማለታቸው ተገልጿል። የህዝብ ተወካዮች ምክር ቤት አባላትም ህገ መንግስቱን በመጻረር በደልና ግፍ ሲደርስብን ድምጻችሁን አላሰማችሁም፣ ይህን የምታደርጉ ከሆነ ህዝብ በሰጣችሁ ወንበር ላይ መቀመጥ ለምን ያስፈልጋል? በማለት ተቋሙ ችግሩ መፍትሄ እንዲያገኝ ስራውን ባለመስራቱ የተሰማቸውን ቅሬታ በምሬት ይገልጻሉ። የኢፌድሪ መከላከያ ሰራዊትን በተመለከተ አንዳንዶች በነበረው ሁኔታ መከላከያ ኃይል ባይደርስ ኖሮ የመውጣት እድል ላናገኝ ይጨርሱን ነበር፣ የተረፍነው በመከላከያ ሰራዊት ብርታት ነው ብለው ይገልጻሉ። የተወሰኑት ደግሞ የመከላከያ ሰራዊት ሰፊ ጉዳት እንዳይደርስ መከላከል እየቻለ ዝም ብሎ የተመለከተበት አካባቢ አለ። ግጭቱ ባለበት ሁኔታ ማስቆም ሲገባም በራሱ መኪኖች እየጫነ ማውጣቱ ተመራጭ አልነበረም በማለት ይገልጻሉ። አርብቶ አደሩ አካባቢም በሁለቱ ወገኖች መሀል ላይ የሰፈረው መከላከያ ያመጣውን አንጻራዊ ሰላም ገልጸው አልፎ አልፎ እንስሳት ሲወሰዱና የመተናኮስ መከራ ሲደረግ ፈጥነው እርምጃ አይወስዱም በማለት ቅሬታቸውን አቅርበዋል። የሶማሌ ክልል ተፈናቃዮችን በተመሳሳይ እንዲፈናቀሉ ያደረጋቸውና በደሉን ያደረሰባቸውን አብረውት ይኖሩት የነበረው የኦሮሞ ሕዝብ ሳይሆን በዋነኛነት የአካባቢው አመራሮች፣ የጸጥታ አካላትና የተወሰኑ ወጣቶች መሆናቸውን ይገልጻሉ። እነዚህ አካላት ወገኖቻችንን ገድለዋል፣ ሴት እህቶቻችንን ደፍረዋል፣ ሀብት ንብረታችንን ዘርፈዋል ይላሉ። እነዚህን አካላት መንግስት ለህግ ሊያቀርባቸው ይገባል ሲሉም ይገልጻሉ። ለረዥም ጊዜ ከኖርንበት አካባቢ ተፈናቅለን በመጠለያ ካምፕ ከዚህ በላይ መቆየት ስለማንፈልግ ወደ ነበርንበት ቦታ መንግስት ይመልሰን፣ ይህም ማይቻል ከሆነ ከዚህ ካምፕ ወጥተን ኑሯችንን እንድንመራ የተዘረፍነው ሀብትና ንብረታችን ተመልሶልን እንድንቋቋም ሊደረግ ይገባል ብለው አስተያየታቸውን ይሰጣሉ። በአጠቃላይ የሁለቱም ክልል ተፈናቃዮች ችግሩ ከመከሰቱ በፊት የሁለቱም ክልሎች ወሰን ሪፈረንደሙን ተከትሎ ማካለሉ ረጅም ጊዜ የወሰደ ቢሆንም አለመቋጨቱንና ግጭቱ ከተፈጠረ በኋላም ፈጥኖ በአጥፊዎች ላይ እርምጃ ወስዶ ለተፈናቃዮች መፍትሄ ባለመሰጠቱ በፌዴራል መንግስት ላይ ያላቸው አመኔታ በእጅጉ እንደተሸረሸረ ይገልጻሉ። ምግብ ነክ ያልሆኑ ቁሳቁሶች፣ መጠለያ፣ ልብስና የምግብ ማብሰያ አቅርቦት። የኦሮሚያ ክልል ተፈናቃዮች ባልጠበቁት ሁኔታና ጊዜ ለዘመናት ያፈሩት ሀብትና ንብረት ጥለው ባዶ እጃቸውን ሲወጡ
በቅድሚያ በየደረሱበት አካባቢ የሚጠጉበት ቦታና ልብስ በመስጠት የደረሰላቸው የአካባቢው ህዝብ መሆኑን ተናግረዋል። በመንግስትና ረጂ ድርጅቶችም የዘገየና ለሁሉም ተፈናቃይ በበቂ ሁኔታ ባይደርስም መጠለያ፣ አልባሳትና የምግብ ማብሰያ ቁሳቁስ ለማቅረብ ጥረት መደረጉን ተፈናቃዮች ይገልጻሉ። በከተማ አካባቢ ተፈናቃዮች በአዳራሾችና በትምህርት ቤቶች በጋራ እንዲጠለሉ ሲደረግ፣ አርብቶ አደር አካባቢ አፈግፍገው በተቀመጡበት ቦታ የየራሳቸውን መጠለያ ቀልሰው ለማረፍ እንዲችሉ ፕላስቲክ ወይም ሸራ እንደተሰጣቸው ሪፖርት ተደርጓል። በተጨማሪም ብርድ ልብስ፣ የሴቶች ልብስ፣ የምግብ ማብሰያ፣ ብረት ድስት፣ የውሃ መቅጃ፣ ጀሪካንና አጎበር የተሰራጨባቸው ቦታዎችን መመልከቱን የሱፐርቪዥኑ ቡድን አስታውቋል። የሶማሌ ክልል ተፈናቃዮች በተመሳሳይ ሁኔታ ተፈናቅለው ወደ ክልላቸው ሲመለሱ የአካባቢው ህዝብና የክልሉ መንግስት በጥሩ ሁኔታ እንደተቀበላቸውና ሴቶችና ህጻናት ለብቻቸው የተለየ ቦታ እንደተሰጣቸው፣ በተጨማሪም ቤተሰቦቻቸውን በሞት ላጡ ወገኖች የፍርድ ቤት ማስረጃ እንዲያቀርቡ ተደርጎ ለ21 ሰዎች የመቋቋሚያ ገንዘብ መሰጠቱ ተገልጿል። ከላይ የተገለጸው እንደተጠበቀ ሆኖ ከመጠለያና ከቁሳቁስ አቅርቦት ጋር ተያይዞ በርካታ ችግሮች ይነሳሉ። በአዳራሽና በትምህርት ቤቶች እንዲጠለሉ የተደረጉ የኦሮሚያ ተፈናቃዮች ቦታው ከተፈናቃዮች ቁጥር ጋር የማይጣጣም ከፍተኛ መጨናነቅ መተፋፈግ ያለበት፣ ወንዶች፣ ነፍሰ ጡር እናቶች፣ ወላድ ሴቶች፣ ህጻናት በአንድ ላይ ተፋፍገን የምንኖርበት በመሆኑ የጤና ችግር እያስከተለ ነው በማለት ፈጥነው የሚወጡበት ሁኔታ እንዲመቻችላቸው አጥብቀው ይጠይቃሉ። በተለይም የአካል ጉዳት የደረሰባቸው ተፈናቃዮች በችግራችን ላይ ሌላ ችግር እየጨመረን ነው በማለት በምሬት ይገልጻሉ። ዘመዶቻቸው ወደ ያሉበት አካባቢ እንዲሄዱ የተደረጉ ተፈናቃዮች ደግሞ በየከተማው ተበታትነው የሚኖሩ በመሆኑ ምቹ ባልሆነ ሁኔታ ውስጥ እንዳሉ፣ አንዳንዶች በረንዳና ፖሊስ ጣቢያ አካባቢ ተጠግተው እንዳሉ መገለጹ ተመልክቷል። እነዚህ ተፈናቃዮች መፍትሄ እስኪያገኙ ድረስ ሳይበተኑ አንድ አካባቢ እንዲሰፍሩ ቦታ ይሰጠን የሚል ጥያቄ አላቸው። አርብቶ አደር ተፈናቃዮች አፈግፍገው በሰፈሩበት አካባቢ መጠለያ ቀልሰው ለመኖር እየሞከሩ ሲሆን፣ ፕላስቲክ፣ ሸራ፣ ብርድ ልብስና ቁሳቁስ እንዳልደረሳቸው የሚገልጹ አሉ። የሰሩት መጠለያም በተለይ በ2009 ዓ.ም ታህሳስ ወር የተፈናቀሉ ፀሐይና ዝናብ ሲፈራረቅበት ተቀዳዶ እንደ አዲስ ጥያቄ ያቀረቡ መሆኑን ተመልክቷል። በአጠቃላይ በሁሉም አካባቢዎች ከተፈናቃዮች ቁጥር መብዛትና መረጃው ከተሰበሰበ በኋላ ዘግይተው የሚንቀሳቀሱ በመኖራቸው ምክንያት የመጠለያ የአልባሳትና የቁሳቁስ አገልግሎት አላገኘንም የሚለው ሰው ቁጥር ቀላል አለመሆኑ ተገልጿል። የምግብ እህልና የአልሚ ምግብ አቅርቦት በሁሉም ቦታዎች የሱፐርቪዥን ቡድኑ ያነጋገራቸው የኦሮሚያ ክልል ተፈናቃዮች ቀድሞ የደረሰላቸውን የአካባቢያቸውን ህዝብ የበሰለ ምግብና የሚጠጣ ውሃ በማቅረብ መንግስትና ሌላው አካል እስኪደርስልን ድረስ ህይወታችንን ታድጓል በማለት ከከፍተኛ ምስጋና ጋር የተደረገላቸውን ነገር ይገልጻሉ። አንዳንድ የአካባቢው አስተዳደር አካላትም የወረዳቸውን ህዝብና ከጎረቤት ወረዳም ጭምር በማስተባበር እህል አሰባስበው ለማሰራጨት ጥረት በማድረጋቸው ተጠቁሟል። በማስቀጠልም መንግስትና ረጂ ድርጅቶች በቆሎ፣ ስንዴ፣ ሩዝና ዱቄት በተፈናቃዮች የቤተሰብ ብዛት መጠን እያከፋፈሉ ይገኛሉ። አልሚ ምግብ ለእናቶችና ህጻናት እንዲሁም የምግብ ማጣፈጫ ስርጭቱ ሁሉንም ያዳረሰ ባይሆንም ለማቅረብ ተሞክሯል። ከተለያዩ አካላት በእርዳታ የተለገሰ ገንዘብንም ለተፈናቃዮች ለማከፋፈል የተሞከረባቸው ዞኖችን ለመመልከት መቻሉ ተገልጿል። በከተማ አካባቢ አንድ ላይ በሰፈሩባቸው መጠለያ ቦታዎች ጥሬ የምግብ እህል ከማከፋፈል ይልቅ በተሻለ ሁኔታ ምግብ በጋራ አንድ ቦታ እንዲበስል በማድረግ ለማከፋፈል ጥረት መደረጉ ተጠቁሟል። ከዚህ በተጨማሪም በንጹህ መጠጥ ውሃ አቅርቦት፣ በትምህርት አገልግሎት፣ በተፈናቃይ እንስሳት ያሉበትን ሁኔታ፣ የተፈናቃዮች መጠለያ ቦታና አካባቢውን የጸጥታ ሁኔታ በተመለከተ ሱፐርቪዥኑ መረጃ ለማሰባሰብ ሞክሯል። በሱፐርቪዥኑ የማጠቃለያ ሪፖርት ለዘመናት ተከባብሮ ተፋቅሮ ተዛምዶና ተዋልዶ በኖረው በሁለቱ አጎራባች ህዝብ መካከል በተፈጠረው ግጭት በበርካታ ዜጎች የህይወት የአካል መጉደል እና የንብረት መውደም ደርሷል። ይህ ግጭት መነሻው በህዝቦች መካከል የተፈጠረ አለመሆኑን ከተፈናቀለው ህዝብ በሚሰጥ አስተያየት መረዳት ተችሏል። ጉዳቱ እንዳይሰፋ የተከላከሉ በመፈናቀል ላይም አብሮነትን የመረጡና አንድ ላይ ቀያቸውን ለቀው የወጡ የተለያዩ የብሔር ጥንዶች እንዳሉ ተረጋግጧል።
ገልጿል። ስለዚህ መንስኤው የክራይ ሰብሳቢው ጥገኛው ፍላጎት ህዝቡን ሳይሆን መሬትን መሰረት ያደረገ ስግብግብ አጀንዳ መሆኑ አሻሚ አይደለም ተብሏል። ስለዚህ ፌደራል መንግስት በተደጋጋሚ እየሰጠ ባለው መግለጫ መሰረት አጥፊዎችን በቁጥጥር ስር በማዋል በህግ እንዲጠየቁና ዳግም ተመሳሳይ ችግር እንዳይፈጠር አስተማሪ ህጋዊ እርምጃ ጊዜ ሳይሰጥ ሊወሰድ እንደሚገባ ተመልክቷል። የተፈናቀሉ ዜጎችም ወደ ቀያቸው ተመልሰው ከነበሩበት አካባቢ ህብረተሰብ ጋር ዘላቂ ሰላምና እርቅ እንዲፈጥሩ የተጠናከረ ሰላም ኮንፈረንስ ማካሄድ ያስፈልጋል ተብሏል። በመጨረሻም የህዝብ ተወካዮች ምክር ቤቱ ባቀረበው ሪፖርት ላይ ውይይት አድርጎ ውሳኔ እንዲያስተላልፍና የሱፐርቪዥኑ ቦድን አስተያየቱን አቅርቧል። የሱፐርቪዥኑ ቦድን አስተባባሪ አቶ ጫኔ ሸማካ ሪፖርቱን ካቀረቡ በኋላ የፓርላማ አባላት በቁጭት እየተንገበገቡ ጥያቄያቸውን አቅርበዋል። ጥያቄውን ካቀረቡት የምክር ቤት አባላት መካከል አቶ ተስፋዬ ሮቤላ አንዱ ሲሆኑ ከ10,000 በላይ በሞቱበት እና ሰብአዊ ኪሳራ በደረሰበት ግጭት የቀረበልን የዘገየ ሪፖርት እርዳታ ላይ ያተኮረ ነው ብለዋል። ለግጭቱ ተጠያቂ ናቸው የተባሉት ኪራይ ሰብሳቢዎችና ኮንትሮባንዲስቶች ናቸው በመባሉ የተበሳጩ የሚመስሉት የፓርላማ አባሉ አቶ ተስፋዬ ኪራይ ሰብሳቢ ማን ነው? የታለ? ለምን አይያዝም? ወይም ኪራይ ሰብሳቢ ማለት ጭራቅ ነው ሲሉ ጠይቀዋል። ታሪካዊ ግፍ እንደተፈጸመ የተናገሩት ደግሞ የህወሓት ተወካይ የሆኑት ወይዘሮ ሙሉ ገብረ እግዚአብሔር ናቸው። እነዚህ በደለኞች ህዝብ ማወቅ አለበት፣ መጠየቅ አለባቸው፣ ከፍተኛ አመራሮችም ጭምር ሳይቀሩ መጠየቅ ስንችል ነው ደማቸውን መካስ የምንችለው ብለዋል። ሌላ የፓርላማ አባል ኦህዴድ አቶ ሆርዶፋ በቀለው በዚህ ውይይት ብቻ የምናበቃ ከሆነ ምን ይዘን ነው ወደ ህዝብ የምንወር ነው? ዜጎች እንዴት ነው በመንግስት ላይ እምነት ሊኖራቸው የሚችለው ብለዋል። ይህንን ልዩ ኃይልና ሚሊሻ ማን ነው የሚያዘው? ለምንድን ነው የየራሳችን ህዝብ መጠበቅ ያቃተን ሲሉ ጠይቀዋል። ወይዘሮ ሙንታሀ ኢብራሂም የተባሉ የምክር ቤት አባል በበኩላቸው እናቶች ተፈናቅለው ሜዳ ላይ እየወለዱ ሪፖርቱ ለቃላት ተጨንቋል ሲሉ ወቅሰዋል። ዜጎቻችን ናቸው ዘግናኝ ነገር ነው የደረሰባቸው። ከችግሩ ልንወጣ የምንፈልግ ከሆነ ለቃላት መጨነቅ የለብንም ሲሉ አሳስበዋል። ለቀረቡት ጥያቄዎች ምላሽ የሰጡት የሱፐርቪዥኑ ቡድን አስተባባሪ ምላሽ የሰጡ ሲሆን ሪፖርቱ የዘገየው ምላሽ መስጠት የነበረባቸው የስራ አስፈጻሚ አካላት በስራ ምክንያት መገኘት ባለመቻላቸው እንደሆነ ተናግረዋል። ሪፖርቱ ለምን ለቃላት ተጨነቀ የሚለውን በተመለከተ በሰጡት ምላሽ ያደመጥናቸው ዘግናኝ ግፎች ሁሉ ለምክር ቤቱ ማቅረብ ተገቢ ነው ብለን አላመንበት ብለዋል። በምክር ቤቱ ከተገኙት አመራሮች መካከል የፌዴራል ፖሊስ ኮሚሽነር አሰፋ ዩ በግጭቱ እየተሳተፉ ተጠርጣሪዎችን ፖሊስ በቁጥጥር ስር እየዋለ እንደሚገኝ ተናግረዋል። ተጠያቂነትን በተመለከተ ምንም ድርድር አያስፈልግም ያሉት ኮሚሽነሩ በእስካሁኑ ጥረት 98 ተጠርጣሪዎች መያዛቸውን ተናግረዋል። እነዚህ ተጠርጣሪዎች በቀጥታ የወንጀል ድርጊት ላይ የተሳተፉ መሆናቸውን የጠቆሙት ኮሚሽነር አሰፋ የፖለቲካ አመራሩን በተመለከተ የሰብአዊ መብት ኮሚሽን ሪፖርት ከቀረበ በኋላ በመንግስት የሚወሰን እንደሚሆን ጠቁመዋል። ሪፖርቱን ያዳመጠው ምክር ቤት ውይይት ካካሄደ በኋላ የውሳኔ ሀሳቦችን አስተላልፏል። መፈናቀሉ የጀመረው በታህሳስ ወር 2009 ዓ.ም ቢሆንም መፍትሄ ሳይሰጥ ችግሩ ችግርን እየወለደ አሁን የደረሰበት ደረጃ መድረሱን አሁንም ውጥረቱና ስጋቱ ከፍተኛ በመሆኑ መንግስት ለችግሩ እልባት መስጠቱን ቀዳሚ ስራ በማድረግ በየቀኑ የሚሰማውን ግጭትና የዜጎች ህይወት መጥፋት ማስቆም አለበት ብሏል። አጥፊ የሆኑ በየትኛውም የአስተዳደር እርከን ላይ የሚገኙ አመራሮች፣ የጸጥታ ኃይሎችና ግለሰቦች ተለይተው በህግ ሲጠየቁ ብቻ ነው ከዚህ ችግር መማር የሚቻለው ሲል ፓርላማው ወስኗል። አጥፊዎችን ለህግ የማቅረብ ስራ ጊዜ ሳይሰጠው መፈጸም እንዳለበትም አሳስቧል። ውድ አድማጮቻችን ለዛሬ አሰናዳ ነው የፓርላማ አባላትን በቁጭት ያንገበገበው የተፈናቃዮች ሁኔታና የኦሮሚያና የሶማሊያ አካባቢዎች ግጭት ሪፖርት የዳሰስንበት ዘገባ በዚሁ አበቃም። ውድ አድማጮች ዛሬ አሰናዳ ነው የፓርላማ አባላትን በቁጭት ያንገበገበው የተፈናቃዮች ሁኔታና የኦሮሚያና የሶማሊያ አካባቢዎች ግጭት ሪፖርት የተዳሰሰበት የሶደሬ ልዩ ዘገባ ፕሮግራማችን በዚሁ አበቃም። ዘገባው የሪፖርተር ጋዜጣ ነው።